ኢትዮጵያ የብሔርና የቋንቋ ቅይጥ ህዝቦች ባለቤት ነች። ፌደራሊዝም ደግሞ በተሻለ ልትመራበት የሚገባ ስርዓት ነው። ስርዓቱ አዳጊ አስተሳሰብ ያለውና የራስና የጋራ ጉዳይ መኖሩ ታምኖበት የሚተገበር ነገር ግን 27 ዓመት በተቃራኒው የተኬደበት እንደሆነ ይነሳል። የነሱ ፍላጎት ለማስፈጸም እንደመጠቀሚያ መሳሪያ አድርገው እንዲሁም የኢትዮጵያ ህዝብ ምንም ሳያውቀው ስርዓቱን እንዲጠላው ያደረጉታ። እኛ አሁን አንዱ ቻለንጃችን እሱ ነው። ፌደራሊዝም በጥሩ አይን የሚያይ ብዙ ሰው አታገኝማ። ልክ የሚከፋፍል ሰው የሚያጨርስ ግን አይደለም። ኖርማሊ ግን እነሱ እንደዛ እንዲታይ ነው ያደረጉት። ክፍፍሉ ካለ ነው እነሱ እንደፈለጉ የሚዘርፉትና እርስ በርስ እያጋጩ በመሀል እንዳስታራቂ እየሆኑም እንትን እየሆኑም መኖር የሚፈልጉት። ለስሙ እነዚህ ክልሎች እንደሌላው ክልል የራሳቸው ሰብ ናሽናል ኮንስቲቱሽን ወይም ህገ መንግስት፣ የራሳቸው ምክር ቤት እና አስፈጻሚ እንዲኖራቸው ይደረጋል። ግን በጣም ጉልበት ያላቸው ስም ያላቸው የኢህአዴግ ሹማምንት አሁንም አብዛኞቹ ከህወሓት የሆኑ ሰዎች እየተመደቡ ክልሉን እስከ ማስተዳደር የደረሱበት ጊዜ ነበረ። በስመ ፌደራል ጉዳዮች ሚኒስትር ስርዓቱን በተንሻፈፈ መንገድ የማስኬዱ ሂደት የሚጀምረው የአራት ብሔሮች የበላይነትን ማስተናገድ፣ ቀሪ ክልሎችን የታዳጊና መሰል ስሞች ለጥፎ ማግለል፣ በህዝብ ብዛት ልክ ያሉትን መብቶች ማሳነስና መጨመር የሚሉት ተጠቃሽ ናቸው። የፌዴራሊዝም ባህሪ ከዚህ በተለየ በእኩልነት ላይ ተመስርቶ ሁሉም በድርሻው የሚስተናገድበት ነው። የህዝብ ቁጥርን ታሳቢ የሚያደርግና የበላይ ለመሆን ካልታሰበ በስተቀር አናሳ ወይንም ማይኖሪቲ ቡድንን መብት በአግባቡ የሚጠብቅ ቢሆንም እኛ እናቆላለን የሚል አባዜ የተጸናወተው ህወሓት በተቃራኒ መንገድ እንዲጓዝ አድርጎታል። የፌዴራል ስርዓቱ ዋና ጠበቃውም መሰረቱም እኛ ነን የሚለጋ ነው። ይሄ ደግሞ የሌለ አስተሳሰብ ነው። ፌደራል ስርዓት ሁሉ ማህበረሰብ የሚከተለው ይጠቅመኛል ብሎ ስለሚያስብ ነው። ካልጠቀሙ ላይከተለው ይችላል። ያው ሁሉም ነገር አብሶሉት አይደለም፣ ፍጹም አይደለም፣ ግን የተሻለ ይሆናል የሚል አስተሳሰብ ነው ያለው። በዛ ዙሪያ በትክክል ተግባራዊ ይሆናል ማለት አይቻልም። ሁሉም ብሔር ብሔረሰብ ወይም ቋንቋ ተናጋሪ በራሱ ቋንቋውን በሚናገርበት አካባቢ ራሱን እንዲያስተዳድር የሚል ነው። ስለዚህ በዛ መሰረት እድል አግኝቷል ወይ? አንዱ በግልጽ የሚታወቀው እዚህም ላይ ባለሙያ መሆንም የማይጠይቀው ላለፉት 27 ዓመታት ራሳቸውን ለማስተዳደር ብቃት አላቸው፣ ከዛ ደግሞ ምናልባትም ኢትዮጵያንም ለማስተዳደር ብቃት አለባቸው ተብለው ታምነው ኢህአዴግን መስርተው የነበሩትና እንደ ኢህአዴግ ደግሞ መንግስትን ሲመሩ የነበሩት አራቱ ብሔሮች ናቸው። ብዙ የጋራ ነገሮች ያሉባት ኢትዮጵያ ፌዴራሊዝም አማራጯ ቢሆንም ቡድኑ ለስልጣኑ በሚጠቅም መንገድ አስኬዶታል። ከማዕከል ስልጣን ከተወገደም በኋላ ጭራሽ ስርዓቱን የማፈራረስ መንገድ መከተል ጀመረ። ሂደቱም ራስ አስተዳደር የሚል ስያሜን ከህገ መንግስቱ ውጪ በሆነ መንገድ ትርጉም ሰጥቶ መንቀሳቀስ ነው። ስልጣን አከፋፍሎ የሰጠውን ህገ መንግስት ከመጠበቅ ይልቅ የፌዴራል ስልጣንን የመግፋት መንገድ ሊከተል ችሏል። ራስ ማስተዳደር ማለት እኮ በህገ መንግስቱ ማዕቀፍ ነው፣ በህገ መንግስቱ ማዕቀፍ ነው እንጂ ከህገ መንግስት ማዕቀፍ ውጪ ማን እንደፈለክ ራስ ማስተዳደር ከሆነማ ያማ ፌዴራል ስርዓት የለም ማለት ነው። ዩኒታሪ ነው፣ ራስን ይችላል። ማንም ምንም ሌላው ሰው አይመለከተውም ልትል አይችልማ። ለምን ስልጣን ተከፋፍላ አላ በአንቀጽ 51 15 እና 55 ሁለት መላይ የፖለቲካ መብቶችን በተመለከተ ይሄንን የፖለቲካ መብትን ተግባራዊ ለማድረግ ህግ የማውጣትም ሆነ የማስፈጸም ስልጣን ለፌደራል መንግስት ነው የሰጠው። ይሄ መሆኑ የታወቀ የፌደራል መንግስት የሰጠውን ውሳኔ አልቀበልም ማለት ነው የጀመረው። እንግዲህ የሀገሪቱ የመጨረሻ ውሳኔ በፌዴሬሽን ምክር ቤት መሆኑ እየታወቀም ምርጫን ጨምሮ መሰል ይህ ህገ መንግስታዊ አካሄድ ተከትሏል። ፌዴራሊዝም ከሚቀበል ቡድን የማይጠበቁ አካሄዶች በዚህ ጽንፈኛ ቡድን በእብሪተኝነት ሲፈጸሙ ቆይተዋል። መነሻውና መድረሻውም የቡድን ጥቅም ነው። የሆነ ቡድን የመንግስትን መዋቅር ተቆጣጥሮ የሆነ የተወሰነ ቡድን ብቻ ተጠቃሚ የማድረግ እንቅስቃሴ ይደረግ እንደነበረ እንደ ማንኛውም ማህበረሰብ እንታዘብ ነበረ። ህጋዊ የሆነ አካል የወሰነው ውሳኔ መቀበል የግድ ነው። ሌሎች ዘጠኙ ክልሎች ሲቀበሉ እነሱ አንቀበል የሚሉ ምን ስለሆኑ ነው? ከሌላው ክልል የተለየ ስልጣን ማንሰጣቸው። መንግስት የጽንፈኛው ቡድን አካሄድ ተገቢ ባለመሆኑ መዋቅሩን ከታችኛው እርከን ካለው ተቋማት ጋር ሊያደርገው ወስኖ ወደ ተግባር ገብቶ ነበር። መነሻውም ህገ መንግስቱ ሲሆን የፌዴራል መንግስት በህዝብ የተመረጠና ለህዝብ ተጠሪ እንደመሆኑ እስከ ታችኛው መዋቅር የራሱን አስተዳደር የመዘርጋ መብት ይሰጠዋል። የፌዴራል መንግስት ልክ እንደ ክልሎች በህዝብ የተመረጠ
ለህዝብ ተጠሪ ሆነ ለህዝብ የሚያገለግል ነው። አሁን አንዳንዴ ልክ ፌደራል መንግስቱን ክልሎች እንደፈጠሩ ታጎ የሚወስደው አይደለም። ፌደራል መንግስት እኮ ተቋቋመው በምርጫ ነው። የተወካሽ ምክር ይመረጣል። ተወካሽ ምክር ደግሞ ፌደራል መንግስት ያቋቁማል። ጥቅታ ለህዝብ ተጠሪ ነው እንጂ በክልል በኩል ለህዝብ ጋር የሚሄድለት በቀጥታ ራሱ ከህዝብ ጋር የሚገናኝ አካል ነው። ልክ እንደ ክልሎች እንጂ ክልሎች ተሰብስበው ፌደራል መንግስት የሚያወርዱ የሚሰቅሉ ይመስላሉ። እንደዛ አይደለም። መንግስቱ ስታየው የጋራና የግል አስተዳደርና አላማን ግብ የሚያደርገው የፌደራሊዝም ስርዓት እንደ ጽንፈኛው ቡድን አካሄድ የጋራው እንዳይንቀሳቀስ እያደረጉ መራመድ ከስርዓቱ ውጪ የሆነ ነው ተብሏል። ፌደራል ስርዓት እኮ የጋራ አስተዳደር አለ፣ የግል አስተዳደር አለ። የጋራ አስተዳደሩ እንዳይንቀሳቀስ እያደረጉ ፌደራል ነን ማለት አይቻልም። ለእኔ እነሱ ዩኒተሪ ናቸው። ምን አልፋ ለራሱ የሚያስብ ለጋራ ጉዳይ የማያስብ ዩኒተሪ ነው በፌደራል ስርዓት አስተሳሰብ። እና እነዚህ እነሱ ራሳቸው ዩኒተሪ ናቸው ከመጀመሪያው ጀምሮ የሚጨነቁት ስለራሳቸው አካባቢ ነው። ለአካባቢው አይጨነቁ ስለራሳቸው ጥቅም። ዛሬ የመጥፎ አሻራ ታሪክ ባለቤት ሆኖ ሊጠፋ ከጫፍ የደረሰው ቡድኑ ለኢትዮጵያ ትንሳኤ፣ ለህዝቦቿም እኩልነትን የሚያረጋግጠውን ፌደራሊዝም በአግባቡ ለመተግበር እድል የሚሰጥ ነውም ብለዋል ምሁራኑ።